ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ ረቡዕ የምሽቱ ወቅታዊ ዜና ክፍለ ጊዜ ጀምሯል። ፋሲል ለገሰ ነኝ። ለ30 ደቂቃ እስከ ፕሮግራሙ መጨረሻ ድረስ አብሬያችሁ መቆየው። እንደተለመደው ፕሮግራማችን የምንከፍተው ያው በኮሮና ወረርሽኝ በሽታ አሳሳቢነት ነው። ክትባት የሚወስዱት ቁጥር መቀነሱ ደግሞ ጥያቄዎችን በመንግስትም ሆነ በጤና ጥበቃ ሚኒስቴር ጽሕፈት ቤት በኩል እያስነሳ ነው። በትላንትና ሁለት ብቻ 31 ሰዎች ህይወት አልፈዋል። በአጠቃላይ የሟቾች ቁጥር 4888 ደርሷል። ትላንት በበሽታው የተያዙት ቁጥር 7919 ሲሆን ክትባቱን የወሰዱት እስካሁን ድረስ በአጠቃላይ ሁኔታ 3,300,000 እየጠጋ ነው። ሁለተኛውን ዙር ክትባት የወሰዱት ደግሞ 2,000,000 እየተቃረበ ነው። ተጨማሪ ማብራሪያ የጤና ዜና ተንታኛችን እስራኤል ይስሐቅ። ጤና ይስጥልኝ እስራኤል፣ ከፒታን ትግባ። ጤና ይስጥልኝ ፋሲል። እስራኤል፣ ዛሬ ትኩረት እንድናደርግ ፈልገው በወረሰባችን አካባቢ ያለውን ተጨባጭ ሁኔታ ነው። የሚደርሱህ መረጃዎች እንደሚያመለክቱት ከሆነ በበሽታው የመያዙ ጉዳይ፣ ጥንቃቄ ያለማድረጉ ጉዳይ፣ ከዛም አልፎ ተርፎ ክትባት የመውሰዱ ጉዳይ እንዴት ነው? እንግዲህ ስለኛው እኔ እንደተረዳይ በእኔ የሚደርሱት መልእክቶች የሚያስገነዝቡ ምንድን ነው? በብዛት ይሄ ችግር በእያንዳንዱ በየቦታው እንደ አንኳኩቶ እንደገባና እንደያዘ በችግሩ ተጋፋች እንደሆነ ይረዳኛል። አብዛኛውን ደግሞ እኛ ሰው ከቤቱ ነው የሚታገለው ያለው። እንግዲህ በክትባቱ ደረጃ ስመለከት ደግሞ ክትባቱን እርግጥ ይሽ ብሎ ለመከተብ የሚፈልግ ያለ እና በርከት ያለ ሰው እንዳለ መስሎ ሲታይ፣ ግን በተግባር ላይ የሚታየው ግና በጣም አናሳ ነው። በጣም አናሳ ነው ነው የምትለው? አዎ፣ በጣም እንደ ሌላው ህብረተሰብ ለምሳሌ ደውለ የተለያዩ ወሬዎች እየሰራጩ ነው። በእኛ ህብረተሰብ ብቻ አይደለም፣ ግን በእኛ ህብረተሰብ ነው ዛሬ ትኩረት የምናደርገው። የሚሰራጩት ወሬ ጥሩ አይደለም፣ ሌላ ችግር ያመጣል የሚባለው ወሬ ህብረተሰባችን የሚያዘናጋ መስሎ ይታያል። እንደነዚህ አይነት ነገሮች በመጀመሪያው ላይ ነው ከበድ ብሎ ህዝቡን አስፈራርተውት የነበር። አሁን ግን አብዛኛውን እርስ በርሳቸውም እንኳን አንደኛውን ዙር ሁለተኛውን ዙር የተከተቡ ሰዎች እርስ በተለያዩ ዋትሳፕ ሲነጋገሩ እኔ ተከትቤ ያለው እኔ እንደዚህ ነኝ ስለሚሉ ይሄ የሚደረገው የተሳሳተ መረጃዎች በሙሉ በእነዚህ ሰዎች ላይ በብዛት እንደሌለ ችግር በብዛት ሳይሆን ችግሩ ቀንድ ማውጣት ጅራት ማቀጠል የሚለው እነዚህ ሁሉ እንደሌለ ነው። ይሄ በጣም የተሳሳተ ወሬ ነው። በሌላው በኩል ደግሞ በተለይ በያው አካባቢ እንዳለው እንደምረዳው ከሆነ በተለይ በከተማው በከንቲባው ውስጥ በማዘጋጃ ቤት ውስጥ አዎ የተመረጡ ሰዎች ተመድበው በየቀኑ ከዚህ እስከ 8 ማለት እስከ 6 ሰዓት ምሸቱ ክትባቱን እንድትቀበሉ እየተባለ ቅስቀሳ እየተደረገ ነው። ለእኛው ህብረተሰብም ሌላው ህዝብም እንግዲህ በየአካባቢው ክትባቱ እየተሰጠ ነው ያለው። በየጊዜው እንግዲህ 3 ቀን ይሄ ነገር እየተካሄደ ነው። የእኛውም በእንደነዚህ አይነት የእኛ የህብረተሰብ ተወካይ የሆኑ ሰዎች ህዝቡን እየቀሰቀሱ እየተሳተፈ ነው ማለት ነው። በሌላውም እንደዛ ነው እንደሚረዳይና እንደሚገባይ ከሆነ። እስራኤል ይስሐቅ፣ የጤና ዜና ተንታኛችን ከቤሊንሶን ሆስፒታል ከፒታን ቲክቫ፣ ምስጋና ከፍ ያለ ነው። አመሰግናለሁ። እኔም አመሰግናለሁ። ጤና ለሁላችን። አሜን አሜን። ወደ ሌሎች ዜናዎች ስናልፍ በሁለት ዓመት ውስጥ ለአራተኛ ጊዜ የሚካሄደው ብሔራዊ ምርጫ ዝግጅት ቀጥሏል። ፓርቲዎች የተወዳዳሪዎችን ስም ዝርዝር እስከ ነገ ምሽት ድረስ የማቅረብ ግዴታ አለባቸው። እንደተለመደውም በዚህ ምርጫ 120 የክኔሴት ወይም ፓርላማ አባላት ይመረጣሉ። በህብረተሰባችን በኩል የአዲስ ገቢዎች ጉዳይ ሚኒስትር ወይዘሮ ፍኒና ታመኑ ሸቴ በሰማያዊና ነጭ ፓርቲ በሁለተኝነት ጥራ ቁጥር ተመድበዋል። ይህም በማስመልከትም ሰፋ ያለ ውይይት ከዜና ተንታኞች ጋር ዘግየት ብለን እናቀርባለን። ሌላ ቦታ እንዳትሄዱ ተጠባበቁ። የሶስተኛው ገደብ ከጀመረ ወዲህ ከስራ ገበታቸው የተሰናበቱ ሰራተኞች ቁጥር 170,000 መድረሱ ታወቀ። በአረቦች መንደሮችና ከተሞች ባለው ከፍተኛ የጸጥታ ችግር ምክንያት ፖሊስ እርምጃዎችን ለመውሰድ እየሞከረ ነው። ሰሞኑን በተፈጠረው ስህተት ምክንያት አንድ ወጣት ሰላማዊ አረብ ዜጋ ህይወት አልፏል። ፖሊስም ይህን ጉዳይ እየመረመረና እያጣራ መሆኑን ገልጿል። በዚህ ምክንያትም ታምራ በተሰኘው የአረቦች መንደር በከፍተኛ ሁኔታ የጸጥታ ማደፍረስ ድርጊት በትላንትና ዕለት ተፈጽመዋል። ትላንትና ዕለትም በቀብሮ ስነ ስርዓትም የኮሮና በሽታ መመሪያ ጥንቃቄዎችም አልተደረጉም። ብዛት ያለው ህዝብ እንደተሳተፈም ታውቋል። ጤና ጥበቃ ሚኒስቴር ጽህፈት ቤትም ወቀሳ አሰንዝሯል።
የአየሩ ጸባይ ሁኔታ ዛሬ በተለየ ሁኔታ ሞቃታማ ነው። ተለያዩ ቦታዎች ከባድ ንፋስ እንደሚነፍስም የአየር ጸባይ ተመራማሪዎች ገልጸዋል። እንደገና ወደ ኮሮና ስንመለስ ደግሞ ባለፈው ጥር ወር ብቻ በወጣቶች ዘንድ በኮሮና በሽታ በጽኑ የታመሙት ቁጥር 250 እጅ ጨምሯል። 252 እጅ በጣም ብዙ ነው። የከተማ አብዛጋጀ ቤቶች ማዕከል ሊቀመንበር በሰጡት መግለጫ ባስቸኳይ የንግድና የመገበያያ ቦታዎች መከፈት አለባቸው ብለዋል። ባጭሩ ገደቡ መቆም አለበት ማለታቸው ነው። የተባበሩት መንግስታት ማህበር የስደተኞች ድርጅት መሪዎችና ረዳቶች በትግራይ ክልል የስደተኞች ሰፈሮችን ጎብኝተዋል። ወደ አዲስ አበባም ከተመለሱ በኋላ ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተገናኝተው ተወያይተዋል። በጋራም ጋዜጣዊ መግለጫ ሰጥተው ነበር። ይህ በዚህ እንዳለ በኦሮሚያ ክልል ጠቅላይ ሚኒስትሩን በመደገፍ የድጋፍ ሰላማዊ ሰልፍ ትላንት ሲካሄድ ውሏል። ይህንንም ከዜና በተለይም የትግራይ ክልሉን ጉብኝት በማስመልከትም ከዜና ተንታኞቻችን ጋር ሰፋ ያለ ውይይት ይኖረናል። ተጠባበቁ ነው። የውጭ ሀገር ዜና ዛሬ ለየት ባለ ሁኔታ የምንጀምረው በሩሲያ ነው። ሩሲያ የፕሬዚደንት ፑቲን ቀንደኛ ተቀናቃኝ አሌክሲ ናቫልኒ ላይ የሶስት ዓመት ተኩል እስራት ተበይኗል። ከጥቂት ወራት በፊት ተቀናቃኙ በመርዝ በመጎዳቱ ምክንያት በአስቸኳይ ወደ ጀርመን ተልኮ መዳኑም የሚታወስ ነው። ከዛም ወደ አገሩ ሞስኮ ሲመለስ በአየር ማረፊያው በቁጥጥር ስር ውሏል። ፍርድ ቤትም ቀርቦ ሶስት ዓመት ተኩል እስራት ተበይኖበታል። የናቫልኒ ደጋፊዎች በመላው ሩሲያ የተቃውሞ ሰላማዊ ሰልፍ ማድረጋቸውን ቀጥለዋል። ቁጥራቸው አስር ሺህ የሚደርስ በቁጥጥር ስር ውለዋል፣ በአገሪቱ ፖሊሶች ማለትም በቭላድሚር ፑቲን ፖሊሶች። አሜሪካ ስናልፍ ደግሞ የኮሮና ወረርሽኝ በሽታ ያው 500 ሺህ እየተጠጋ ነው የሞቱት ቁጥር። ክትባቱን የወሰዱት ቁጥር አሁንም በጣም አነስተኛ ነው፣ 33 ሚሊዮን አካባቢ እየደረሰ ነው። ሁልጊዜም እንደምንለው በተደጋጋሚ አሜሪካ ህዝብ ቁጥር ከ300 ሚሊዮን በላይ ነው እና በቂ አይደለም ማለትም በአሁኑ ወቅት የሚሰጠው ክትባት። ይህንንም ለመለወጥ ከፍተኛ ጥረት እየተደረገ ነው። የአሜሪካው ፕሬዚደንት ጆ ባይደን አዲስ ተጨማሪ የኢኮኖሚ እቅድ እንዳቀረቡ ማስታውቀዋል። የሪፐብሊካን ፓርቲ ተወካዮች ግን ይህን ያህል የሚቀበሉት መስሎም አይታይም። ክቡራትና ክቡራን ተመልካቾቻችን አበይትና ዋና ዋና ዜናዎችን ይመስላሉ። ማስታወቂያ ስንመለስ የዜና ተንታኞቻችን ይጠብቁናል። በተለይ በሁለት ርዕሶች ላይ ሰፋ ያለ ውይይት ስለምናደርግ እንዳያመልጣችሁ ተጠባበቁ። አንድ የሀገራችን ተጨባጭ ሁኔታ የፖለቲካ ተጨባጭ ሁኔታ በነገ ሁለት የመጨረሻው የስም ዝርዝር የመስጠቱ ስነስርዓት ይፈጸማል። ከዛም አልፎ ወደ ኢትዮጵያን በማምራት በኢትዮጵያን ተጨባጭ ሁኔታ እንመለከታለን። ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁ የዜና ተንታኞቻችን ጊዜ ደርሰዋል። አቶ ሽሎሞ ሞላ መንገድ ላይ ስለሆነ ነው መሰለኝ እንደሱ እንዳለው በስልክ ጤና ይስጥልኝ አቶ ሽሎሞ። ጤና ይስጥልን ሳሴል። ጤና ይስጥልኝ መልካሙ። ዶክተር መልካሙ ደግሞ በዙም ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አቶ ፋሲል። ጤና ይስጥልኝ አቶ ሽሎሞ። ሁለት የመወያያ ርዕሶች አሉን። ዶክተር መልካሙ ካንተ ጀምራለሁ። የመጀመሪያው ርዕሳችን ያው እስራኤል ብሔራዊ ምርጫ የፊታችን መጋቢት 23 ቀን የሚካሄደው ነው። የስም ዝርዝር የመስጠቱ ሂደት ነገ ምሽት ይፈጸማል። አሁን ግን ግልጽ እየሆነ መጥቷል። ለምሳሌም ያህል ሰማያዊና ነጭ ፓርቲ ከቤኒ ጋንዝ ቀጥሎ ወይዘሮ ፕኒና ታመኑ የበሰባችን አብራኪ ወጣች የአዲስ ገቢዎች ጉዳይ ሚኒስትር ሁለተኛ ተራ ቁጥር ተመደባለች። አስተያየትን በጣም ትልቅ የምስራች ነው። እስካሁን ድረስ የእኛ ማህበረሰብ የሚቀበሉት አንዳንድ ጊዜ ባጣ ቆየኝ አይነት ነው ማለት የመጨረሻው የሚቀበሉት የነበረ እና ተለምኖ ለመጀመሪያ ጊዜ ማለት ከመጣን ጀምሮ ለመጀመሪያ ጊዜ ትክክለኛ የሆነ ቦታ ማለት በመሰጠቱ እኔ በጣም ደስ ብሎኛል እና በዚህ አጋጣሚ ለሚኒስትር ፕኒና መልካም እድል እመኝላታለሁ። ይሄ ትልቅ መልእክት ነው ለእኛ ማህበረሰብ። በተለይ የካሆል ላቫን ሰማይና ነጭ ያደረጉት የፓርቲው በተለይ ለእኛ በጣም ትልቅ መልእክት ነው ለወጣቶች ለማህበረሰቡ እና እኔ በጣም ነው ደስ ያለኝ። ኦኬ ካየሁት ጀምሮ ይሄንን በጣም ነው ደስ ያለኝ። እንደዚህ ደግሞ ሌሎችንም ደህና ቦታ የሚያገኙበትን መንገድ
ቢፈልጉ በጣም አስፈላጊ ነው። እንግዲህ እዚህ ስቱዲዮ ውስጥ እስከገባ ድረስ የሁሉም ፓርቲዎች አይደለም ዝርዝር የወጣው ነገ ቀኑ ሙሉ ስላለ እስከ ነገ ማታ ድረስ ነው ሁሉም ፓርቲዎች ተወዳዳሪዎቻቸውን የሚያስተዋውቁት። አዎ አንዱ ምንድነው ይሄ ፋሲል ይሄ በጣም ትልቅ አባባል ነው። ትልቅ መልእክት ነው ለማላው የእስራኤል ማህበረሰብ ተጨማሪ ተደባይ ደባል ሳይሆን በሁለተኛ ቦታ በሁለተኛ ደረጃ ላይ እንዲህ አይነት እንትን መቀበሉ በጣም የሚያስመሰግንና ደስ የሚያሳይ ነው። እኔ በበኩሌ በጣም ደስ ብሎኛል። አቶ ሽሎሞ አይ ይስማኛል። አዎ ተባለ ያንተስ አስተያየት በዚህ ጉዳይ ላይ? በመጀመሪያ ደረጃ መልካሙ የተናገረውን ያልሰማሁት ነው። ቴክኒካል ችግር ያለ መስለኛል። በአጠቃላይ ግን የኔ አመለካከት ወይዘሮ ፕኒና የቤኒ ጋንስ ምክትል የፓርቲው ሊቀመንበር ሆና እና በሁለተኛ ቦታ እሷ መመደቧ ለሁላችንም ኩራት ነው ብዬ ነው የምገምተው። እሷ በስራዋና በችሎታዋ ምንነቷን ያስተረጎመች ፖለቲካዊ ናት። ብራቮ አይዞሽ የሚለውን ሞራል እንሰጣለን። ምክንያቱም ለመጀመሪያ ጊዜ በእስራኤል ሀገር ታሪክ ውስጥ አንድ ኢትዮጵያዊ ሁለተኛ የፓርቲ ተወዳዳሪ ምክትል ሆኖ መቅረቡ አለ። በእርግጥ አንዳንድ ኢትዮጵያውያኖች ብቻ አቋቁመው ፓርቲ አቋቁመን እንሄዳለን ብለው በዘመኑን አብርሃም ንጉሴ ከዛ በኋላ እናለልኝ ሞክረው ነበረ። በአጠቃላይ ግን ስንመለከተው ከማህበራዊ እና ከአገር አቀፍ ፓርቲዎች ለመጀመሪያ ጊዜ ፕኒና ሁለተኛ መሆኗ ጥሩ ነው። በእርግጥ የካሆን ላቫን ያላቸው ህዝባዊ ግምገማ ጥሩ አይደለም። እነሱ ግን መንግስት ላይ አሁን ከጥምሮ መንግስት አባል ናቸው። ብዙ ስራዎችን እየሰሩ ነው ያሉት። እኔ በመጀመሪያ ደረጃ በብሌ እንደ ጓደኝነቴ ፕኒናን መልካም እድል ማለት እፈልጋለሁ። ሌሎችም ሌላው ደግሞ ለምሳሌ የጊዶን ሳር ተወዳዳሪዎች የሚባሉት ቁጥራቸው በዝርዝር ወጥቷል። የሚና የሚባለው ፓርቲ ወጥቷል። የሚፍለጌታ አቦዳ ሰራተኛ ከሞላ ጎደል እናውቃቸዋለን። የሊኩድ ሰራተኛ የሊኩድ እነማን እንደሆኑ ይታወቃል። ሁሉም ኦፊሻሊ ባይታወቅም አሁን እስካሁን ድረስ ከወጡት የስም ዝርዝሮች ከኛ አብራክ የወጡት ወይዘሮ ፕኒና እና ጋዲ ናቸው ማለት ይቻላል። ስለዚህ ጋዲ በእርግጠኝነት ክነሴት ምክትል ሚኒስተር ደግሞ ለምን ምክትል ሚኒስትር አላለኝም እንዳይለኝ፣ ምክትል ሚኒስትር ጋዲ ያው ቦታው እሱም የተጠበቀለት ነው። 17-18ኛ ነው ተብሎ ነው የሚገመተው። ስለዚህ አሁንም ቢሆን ዞሮ ዞሮ ፓርቲዎቹ እኛን ኢትዮጵያውያኖችን የሚወክሉ እነዚህ ሁለቱ ናቸው ማለት ይቻላል። የሚገርመው ግን የሚገርመውና አስደናቂ የሆነ ካየሁት ነገር የሚኖርህ ፋሲል ለአቶ መልካሙ የሚሰማኝ ከሆነ የሻቲድ የሚባለው ፓርቲ ዶክተር መልካሙ ግን ስመለከተው የሻቲድ እስከ 19ና እስከ 20 ካሉት አንድም ኢትዮጵያዊ የላቸው። በጣም የሚገርም ነው። ምክንያቱም እኛ መንግስት ወካይ ፓርቲ ነን ብለው የራሳቸውን ያስተዋወቁ የእኛን ህብረተሰብ ኢትዮጵያውያኖችን እንደሌሉ አድርጎ ማሰቡ በጣም የሚገርምና ይሄንን እንግዲህ ይኸውልህ እንደዚህ ነው ያልኩት። በትላንትናውም እንደሚመስለኝ ከሆነ ውይይታችን የጠቆሙት ሁኔታ ላይ የህብረተሰባችንን የፖለቲካ ተሳትፎና ተጨባጭ ሁኔታ ዝርዝሮቹ ሙሉ ለሙሉ ከቀረቡ በኋላ የሚቀጥለው ሳምንት ሰፋ ባለ ሁኔታ እንነጋገራለን ብያለሁ። ለዛ እናስቀምጥና የሚቀጥለው ሳምንት በሰፊው ለመነጋገር እንሞክራለን። ወደ ዶክተር መልካሙ ልመለስና ብዛት ያላቸው ፖለቲከኞች ዶክተር መልካሙ ህብረተሰባችን ሳይሆን ፖለቲከኞች በሚቀጥለው ውድድር ላለመሳተፍ ውሳኔ ላይ እየደረሱ ነው። ይህንስ እንዴት ታየዋለህ? አንዱ እንግዲህ ፋሲል፣ ይሄ በተለይ አሁን የእስራኤል ፖለቲካ በጣም ድሮ ምርጫ በሚሆንበት ሰዓት የሚደረገው ቅድመ ዝግጅት በጣም ደስ የሚል ነበረ። የሰው ፍላጎት፣ የሰው ሞራል አሁን በጣም ቀዝቃዛ ነው። ለምን በዚህ ባሳለፍ ነው በአንድ አመት ባልሞላ ጊዜ ውስጥ ተደራራቢ ምርጫ በሁለት አመት አራት ጊዜ ነው ይውል እንግዲህ አይደል? አዎ። እና ይሄ በማህበረሰቡ በኩልም በተወዳዳሪዎች በኩልም ሞራል የሚቀንስ ነው ያለው ሁኔታ እና ምናልባት ሌላ አመለካከት ኑሮ የእስራኤል የፖለቲካ ይዘት ካልተቀየረ በስተቀር አሁን ሌላው ደግሞ ምንድነው አንዱ እያንዳንዱ ፖለቲከኛ ወይም ደግሞ እያንዳንዱ የፖለቲካ አባል እኔ ራሴ ጠቅላይ ሚኒስቴር አሁን ጠቅላይ ሚኒስቴር መሆን እፈልጋለሁ የሚል ህልም ነው ይዞ የሚነሳው እንጂ በጋራ ለሀገሪቱ በጋራ ለማህበረሰቡ ምን ይጠቅማል የሚለውን ነገር አያስቡም። ስለዚህ
አንዳንዱ ምንድን ነው ያነ አላማዬ ካልተሳካ እኔ ከሞት ሰርዶ አይብቀል አይነት ነው እንጂ ከሌላ ጋር ከእንትና ከኔ የተሻለ የህዝብን የመሳብ ችሎታ ስላለው ከሱ ጋር መሄድ ይችላልው የሚለው ወይም ደግሞ ህዝብን በጥሩ ሁኔታ ማስተባበርና በዚህ ሪዮት ዓለም ውስጥ መግባትና መካተት ይችላልው የሚለውን ይሄ አይደለም ዛሬ በብዛት ፖለቲከኞችን እንትን የሚያደርጋቸው ምንድነው የሚላቸው ወንበር ማግኘቱና በዛ ወንበር ላይ የመጀመሪያው ነው መሄድ ነው የሚፈልጉት ስለዚህ ያለው አንድ ሰው ከዛ አልፎ በመተባበር ነው አንድ መሆን የሚችሉት የግራ ክንፉ ብትመለከት ማአት ፓርቲዎች ነው ያሉት ቀኝ ክንፉም እንደዚሁ ምንድነው የሚባል እኔ አመጣለሁ እኔ ሆናለሁ እኔ ያሸንፋለሁ እኔ ያደርጋለሁ ስለሚባል ኤጎ ወይም ደግሞ የ ምንድነው ማናሃሎኝነት ስላለው ሰፋ ባለ ሁኔታ ለማህበረሰቡ ይጥቅማል የሚለው አጀንዳ ስለሌለ ማለት ነው እና ለዛ ነው እኔ ካልሆንኩኝ ይቀርብኝ ብለው አብዛኛዎቹ ቡጊ ያለው ለምሳሌ ደጋፊ ያለው ግን ከሌላ ጋር ይጨመር ለሌላው የተጨመረ በመጨመር ጥሩን ውጤት ያሰጥ ይችላል እና ይሄ ነው ችግሩ የሚመስለው አቶ ሰለሞን ባንዴካ አንተ የገረመህ አለ ለምሳሌ አልሳተፍም አልወዳደርም ካሉት መካከል ያልተበከው ነው ያልተበከው የለኝም ምክንያቱም ዶክተር መልካሙ እንዳለው ያንዳንዱ የፖለቲካ መሪዎች እኔ ራሴ ተክላይ ሚኒስተር መሆን እችላለሁ እንጂ እኔ የፓርላማ አባል ሆኜ ህዝቡን ማገልገል እችላለሁ የሚለውን ይሄ የሚያሳየው በአጠቃላይ በአገሪቱ ላይ ያለውን የፖለቲካ ኪሳራነትና በየስድስት ወሩ ምርጫ በየመንፈቁ ምርጫ መሄዳችን ነው። ያ ብቻ ሳይሆን በእርግጥ በአጠቃላይ በዓለም ደረጃ አቶ ፋሲል በዓለም ደረጃ ከፍተኛ የፖለቲካ ክራይሲስ እና ውድቀቶች አሉ። በአሜሪካም ያየነው ነገር አለ፣ አውሮፓ ውስጥም አለ። ምክንያቱም የአይዲዮሎጂዎችና የቀይ ክንፍና የግራ ክንፍ የሚሉ በተለይ የማህበራዊ ድረገጾች ለዚህ ጉዳይ በጣም አስተዋጽኦ የሚያደርጉ ናቸውና የፓርቲዎች ሪዮት ዓለምና ምንነት እየጠፋ ሰውን ግለሰብን መቀደስ ግለሰቡ እሱ ብቻ የአገሪቱን ሊመራ ይችላል ከሚለው የተነሳ ከዛ ጋር በዛ መሰረት ፓርቲዎች ምንም አይነት እንትን የላቸውም። የውስጥ መተዳደሪያ ደንባቸው የዲሞክራሲያዊ ሂደታቸው ስለሌላቸው እነዚህ ነገሮች ለከፍተኛ የፖለቲካ ኪሳራ ይሰጣሉ እና የእኛ ፓርቲዎች አሁን ያሉት እንደዛ ነው። በዚህ ምክንያት ለምሳሌ የሚገርም ነገር እንዳልኩት አንተን እንደጠየቀ ጥያቄ ለምሳሌ እነ አሚር ፐሬስ መቅረታቸው እነ ሽሙሊ በአጠቃላይ ስትመለከት አሁን ከግራ ከመካከል ወደ ግራ ክንፍ ያሉት ሰዎች በሙሉ እነሱ መውደቃቸው በጣም የሚገርም ነገር ነው። ኦኬ ወደሚቀጥለው ርዕስ ልናልፍ ነው። አሁን ደግሞ ወጣን ልንለው ከሀገራችን ወደ ኢትዮጵያ ሌላው ሀገራችን እያለፍኩ ነው። በትላንትናው ዕለት አቶ ሰለሞን ትጀምራለህ ይህንን በትላንትናው ዕለት የተባበሩት መንግስታት ማህበር የስደተኞች ድርጅት መሪ ወይም ስራ አስኪያጅ ከረዳቶቻቸው ጋር በመሆን በትግራይ ክልል የሚገኙትን የስደተኛ ሰፈሮች ጎብኝተው ነበር። ወደ አዲስ አበባም ከተመለሱ በኋላ እንደዚሁ ከኢትዮጵያ መሪዎችም ጋር ተወያይተዋል። እንዴት ተባለ ይህንን? በአጠቃላይ ኢትዮጵያ ውስጥ ያለው አሁን የፖለቲካ ውድቀትና የነበረው ጦርነት አገሪቱን አወዛጋቢነት አጋልጦ ሰጥቷታል እና እንደዚህ አይነት የዓለም የድርጅት ተወካዮች እየሄዱ ማየቱ በተለይ ጦርነት ከሆነ በኋላ ደጋግመን የምንለው ነገር አለ። በዚህ መገናኛ አውታርም የኢትዮጵያ መንግስት የትግራይን ህዝብ የደረሰበትን ችግርና ስቃይ በአስቸኳይ መቅረፍ አለበት። በእርግጥ መንግስቱ ብቻውን ላይሆንለት ይችላል። የዓለም ድርጅቶችን አስተባባሪ አድርጎ ሰብአዊ ነገሮችን እንዲሟሉ ማድረግ ምግብን፣ ውሃን፣ ጤንነትን በተመለከተ እነዚህ ነገሮች እንደገና ህብረተሰቡ ተመልሶ ማህበራዊ ኑሮውን እንዲገነባ ለማድረግ ቲፒኤልኤፍ ወድቋል፣ ተከስክሷል፣ እንደገና ያንሰራራንት ብሎ በቅርብ ጊዜ ውስጥ አይደለም። ስለዚህ እንደገና ሪቢልዲንግ ማደረግ አለባት። ትግራይ እንደገና መመስረት አለባት። መንገዶች መመስረት፣ ከተማዎች እንደገና መሰራት አለባቸው። እንዲያውም ይህ መንግስት የትግራይን ህዝብ ህልውናና የትግራይን ህዝብ ምንነት የትክክለኛ ሴንትራል መንግስት አገዛዝ መሆኑን ለማስመስከር ከተፈለገ የትግራይ ህዝብ ያለበትን ችግር አሁን የኢትዮጵያ መንግስት ከችግሩ ማውጣት አለበት። ስለዚህ በእርግጥ የዓለም ድርጅቶች ተሳታፊ ይሆናሉ፣ ተባባሪ ይሆናሉ፣ ግን ሙሉ ኃላፊነት ግን የኢትዮጵያ መንግስትና የኢትዮጵያ ህዝብ ነው።
ስለዚህ በጥላቻ ብቻ እንደዚህ ስላደረጉን መሪዎቻቸው እንደዚህ ስላደረጉን ተብሎ 7 እና 6 ተኩል ሚሊዮን ህዝብ ይጎዳል ይባል አይችልም። እርግጠኛ ነኝ የኢትዮጵያ ህዝብም የትግራይን ህዝብ አመለካከቱና የሚያስበው ህዝባችን ነው ወንድማችን ነው የተጋባ ነው ነው አብረን የምንኖረው ትግራይን አልባ ኢትዮጵያ የለም ኢትዮጵያ ደግሞ ትግራይን አልባ የለችም። ስለዚህ በዚህ መሰረት እንደገና ያደረገውን የወጠቀውን ውድቀት ይሄን ክራይሲስ እንደገና ተዛ ተምሮ እንደገና ትግራይ መገንባት አለበት ህዝቡ ወደ ሰላምና ወደ ንጹህ ኑሮ እንዲሆን የማድረግ የኢትዮጵያ መንግስት ኃላፊነት አለበት። ኦኬ ዶክተር መልካሙ ባንተ ነው ማጠቃለው እሺ በዚህ ጉዳይ ላይ አስተያየት እንግዲህ አቶ ሰለሞን እንደተናገረው እኔ በሁለት መንገድ ነው ማየው። ይሄ አሁን በሶስት ወራት ውስጥ የነበረው አለመግባባትና የነበረው ጦርነትና ከዛ በፊት የነበረው ማለት ነው። በተለይ ይሄ የዓለም አቀፍ ድርጅት ገብቶ ማየቱ በጣም አስፈላጊ ነው። ሌላም የህዝቦቹ የህዝቡን ቃለ መጠየቅ የሚሰጠው እርዳታ መድረስ አለመድረሱን ሰዎቹ ባንደበታቸው ሲናገሩ ሰምቻለሁ። ግን ከዛ ልረዳው የቻልኩት አሁን በጦርነቱ የፈራረሰውና ከመጀመሪያ ጀምሮ ችግር ላይ የነበረው የትግራይ ህዝብ ሰፋ ያለውን በግልጽ የሚታይበት ደረጃ ነው ያለው ማለት ነው። የፈረሰውን ተዋለህ ግን ከዛ በፊት መሻሻል የነበረበት በነበሩት አመታት ውስጥ ህዝቡ ተራው ህዝብ መጠቀም የሚገባውን ማግኘት የሚገባውን ያላገኘበት ወቅት እንደነበረ ነው በዚህ ላይ እኔ የተመለከትኩት። እና አሁንም የኢትዮጵያ መንግስት ከፍተኛ ኃላፊነት አለበት። ህዝብ ለህዝብ የሚያደርገው እርዳታ ሌላው ራሱ እንኳን የመጠጥ ውሃ አቅርቦት እንኳን በቀላሉ ብዙ ነገር መንገድ ሲገነባ ብዙ ነገር ሲደረግ ለዚህ ሀገር ለህዝቡ የመጠጥ እንኳን ውሃ እንኳን ንጹህ የሆነ የመጠጥ እንኳን አቅርቦት አልነበረም እንዳየሁት ከሆነና አሁን በተለይ ምንድነው ያሉት የምናከፋፍለው ይደርሰናል ተስፋ አለን ህዝቡ ተስፋ አለው ዋናው የኢትዮጵያ ህዝብ እንደዚህ በቅራኔ መመለካከት የለባቸውም። የአንድ አካል አንድ አምሳል ናቸው አንድ አልተግባባም በፖለቲካው የነበረው ውዝግብ ያንን ወደኋላ በማድረግ ህዝብ ለህዝብ ከፍተኛ መንግስት ከፍተኛ ጥረት በማድረግ ትምህርት ቤቶቹን እነዚህ የመገበያ ቦታዎቹን በጣም የፈራረሱ በጦርነቱ ምክንያት ብዙ የፈረሱ አሉ እነሱም መልሶ ማቋቋምና ህዝቦችን ወደ ቤታቸው ወደ መኖሪያቸው በተለይ በስደት ያሉ ወደ ገበሬዎች ወደ እርሻ በሚሰማሩበትም በስነ ስርዓት የጤናንም በተመለከተ እንዳየሁት መንግስት ከፍተኛ ርብርብና ድርድር እያደረገ ነው ይሄንን ለመርዳት። ግን ከዚህ የበለጠ ደግሞ ህዝብ ለህዝብ የሚያደርገው እርዳታ በጣም ደስ ይላል። በመተከል በኩልም ያለው ህዝብ እያወጣጣ የደቡብ የሰሜን ከራሱ ከሚበላው እየቀነሰ ለወገኖቹ የሚሰጠው ይሄ ትልቅ ኢትዮጵያዊነትን የሚያበስር ነው። ኢትዮጵያዊነት ድሮ ትልቁ የኢትዮጵያዊነት መመዘኛ መተዛዘን ነው፣ አንዱ ለአንዱ ማሰብ ነው። እና እርግጠኛ ነኝ ለአዲስ ተስፋ ለአዲስ መንገድ ለእነዚህ ህዝቦች ሰላምና ደስታ ነው የምመኝላቸው። እነሱም ደግሞ ይሄንን ስራዬ ብለው ካለው የኢትዮጵያ ማህበረሰብና ህዝብ ጋር በአንድ ላይ በጋራ በመፈቃቀር እንደ ድሮ መንገዳቸውን በጋራ መቀጠል አለባቸው የሚል ነው ያለኝ። እስካሁን ያለው ጥሩ አመለካከት ነው። በአንድ ጊዜ የጠፋን ነገር በአንድ ቀን ይተካል ማለት ጊዜ ይጨርሳል። ራሱ ያሳለፉት የወደቁበት ብዙ ነገር አለና ይሄ በጊዜ ከጊዜ ጋር ወደፊት የምናየው ነው የሚሆነው። መንገዱ ግን ጥሩ ነው። ለዓለምም ግልጽ ማድረጉ በጣም ቆንጆ ነው ነው የምለው። ዶክተር መልካሙ፣ አቶ ሽሎሙ ሞላ የዜና ተንታኞቻችን በጣም አመሰግናለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ እያጠቃለልን ነው የዕለቱ ዋና ዜና። ያው የኮሮና ወረርሽኝ በሽታ አሁን መሳሳቢ መሆኑ እንደቀጠለ ነው። በተለይም በወጣቶች ዘንድ በሽታው መራባቱ ከዛም አልፎ ተርፎ በጽኑ የታመሙት የወጣቶች ቁጥር በ252 እጅ ማደጉ በጣም እያሳሰበ ነው። ከዛ በተረፈ ትልቁ የፖለቲካ ዜና ፕኒና ታመኑ ሸት የአዲስ ገቢዎች ጉዳይ ሚኒስትር በሰማያዊ ነጭ ፓርቲ በሁለተኛ ተራ ቁጥር እንደምትወዳደር ታውቋል። አብራችሁን ስለቆያችሁ ስለተከታተላችሁ ምስጋናችን መቼም ወደር የለውም። ነገ በመደበኛው የወቅታዊ ዜና ክፍለ ጊዜ ከቀትር በኋላ እንገናኛለን። እስከዛው ድረስ ሌሎች ፕሮግራሞቻችን መከታተላችሁን ቀጥሉ። መልካም ሌሊት።